ካትስ በስተመጨረሻም ሊስት እንደሚሆኑ አረጋግጠውናል ማለት ነው። ከዚህም በተጨማሪ ደግሞ ሶስት ሰው ስለጋበዛችሁ ብቻ ቻናል ላይ ያስቀምጨላችሁ እስከ $10 ድረስ እንደምትመለከቱት መግባት የቻሉ ልጆች አሉ ማለት ነው። በጣም የሚገርም ኤርድሮፕ አምጥቻላችኋለሁ። ስለ እሱ ላስመለክታችሁ የካትስን ማስመለክታችኋለሁ። ቪዲዮ እንደምትሉስ ማልጠራጠር ላይክ እንዲሁም ደግሞ የእኛ ቤት ስሙ እንዳይረሳ በቀጥታ ወደ ቪዲዮ እናልፋለን። ዶላር የሚሸልመውን ኤርድሮፕ ወደ መጨረሻ አሳያችኋለሁ። አሁን ማሳያችሁ ደግሞ ስለ ካትስ ነው። መጀመሪያ ደረጃ ካትስ በራሳቸው ቻናል ላይ አስመለክተውናል ማለት ነው። ሊስት የሚደረግበትን ቀን እንዲሁም ደግሞ ዋሌት ያላገናኛችሁም ችግር የለም። ኢሊጂብል እስከሆናችሁ ድረስ ከዚህ በኋላ አቁሟል። ምንም ነገር ማይን ማድረግ አችሉም። ነገር ግን ዋሌቶች ያላገናኛችሁ ካላችሁ በቶን ኪፐር ሊስት የሚደረግበት ሰዓት ማገናኘት ቻላችሁ። ልክ እንደተለያዩ ኤርድሮፖች ማለት ነው። ዶክስ እንዳደረገው ሀምስተር ኮምባት እንዳደረገው በዛ መልኩ አድርጋችሁ ማገናኘት ቻላችሁ ማለት ነው። ስለዚህ ለዛ እርግጠኛ ነኝ ፊል ኖር ይችላል። 90% አካባቢ ፊል ኖር ይችላል። ና እኔ ታደርጋችሁ ያን እንደው ማገናኘት እንደምችሉ እዚህ ላይ ማስቀምጥላችሁ ከቴሌግራም ቻናል ላይ እዛ ላይ መመልከት ቻላችሁ ማለት ነው። ግን ብዙዎቻ ሲጠብቁ ሰው ወደነበረው ደግሞ ብር ወደሚሰጠው ኤርድሮፕ ልመልሳችሁ። ኤርድሮፕ ትላንት ነው የሚያስተዋውቁላችሁና ቼሪ ኤርድሮፕ ይባላል። ስለዚህ ይሄ ጌም የምንመስላችሁ ሰው ስትጋብዙ ነው የሚሰጣችሁና በጣም የሚገርመው ደግሞ አሁን ይሄ ብዙዎቻችን የምናውቀው ለኢንፍሉዌንሰሮች ወይም ደግሞ ለምሳሌ ቲክቶክ ቪዲዮ ይሰራላችሁ ብዙ ሰው ስለጋበዝኩ ብዙ ሰው አገኝበታለሁ አይደለም። ትላንት ነው የገባሁበት እንደምትመለከቱ እስከ $50 አካባቢ ሰጠኝ። እናንተም ደግሞ ወዲያው ስትገቡ እስክሪን ላይ እንደምትመለከቱት 3 እና 4 ሰው እየጋበዙ ራሱ $10 ወይም ደግሞ እስከ $15 አካባቢ እንድትገባ ያደርጋችኋል። ነገር ግን ይሄን ለመሳተፍ ደግሞ መስፈርት አለው ማለት ነው። መስፈርቱ ደግሞ በጣም ቀላል ነው። በጣም የሚገርም ኤርድሮፕ ያደረገው ያለ ነው። ምክንያቱም አንዳንድ ኤርድሮፖች ራሳቸው ለማስተዋወቅ ሲሉ እስከሆነ ሰዓት ድረስ እንደዚህ ብር ይሰጣሉ ማለት ነው። ልክ አብሊስ ያደረግ እንደነበረው። ስለዚህ እችን እድል ጠቅማችሁ ደግሞ እናንተም ብር ማግኘት ይቻላችሁ። ሶ ሊንኩ ማግኘት ከፈለጋችሁ መቀላቀል ከፈለጋችሁ ባዮለም ቴሌግራም ቻናል ያላችሁ ወይም ደግሞ እዚህ ላይም ደግሞ ማግኘት ይቻላችሁ ማለት ነው። እዚህ ላይ ገብታችሁ ጆይን ያደርጋችሁ ማግኘት ይቻላችሁ ማለት ነው። መስፈርቶቹ በጣም በጣም ቀላል ናቸው። አንደኛው መሰላችሁ 100,000 ኮይን መግባት ነው። 100,000 ኮይን ለመግባት አንድ ቀን በጣም በቂያችሁ ነው። ጀስት ዝም ብላችሁ ማይንድ ስታደርጉበት ራሱ 100,000 ኮይን ይገባላችኋል ማለት ነው። ሁለተኛው መስፈርት ደግሞ መሰላችሁ ሌቨል 3 መግባት ነው። ያው ኮይኑ ባደገ ቁጥር ሌቨል 3 ትገባላችሁ ወዲያውኑ ጨርሳችሁ ማለት ነው። በመቀጠልም 3 ስትጋብዙ ራሳችሁን ከሊስቱ ላይ ታገኙታላችሁ ማለት ነው። የአሁኑ የሚጠናቀቅ በ14 ቀን ውስጥ ይጠናቀቃል። ይሄ ቪዲዮ የምሰራላችሁ ኦክቶበር 5 ከሆነ 13 ቀን ይቀርባል ማለት ነው። ስለዚህ በዚህ መልኩ አድርጋችሁ ተሳታፊ መሆን ይቻላችሁ። ስለዚህ በዚህ መልኩ አድርጋችሁ ሊንኩ ማግኘት ከፈልጋችሁ ከኔ ቴሌግራም ቻናል ማግኘት ይቻላችሁ። የኔ 50 ሰቶኛል። አሁን ደግሞ ክሌም እያደረኩ ደግሞ በጣም እንሰራላችሁ ከፈልጋችሁም ኮሜንት ላይ አስቀምጡልኝ። የዛሬ ቪዲዮ ይመስላል። በቀጣይ ደግሞ በአሪፉ መልስላችኋለሁ ማለት ነው። የኛ ቤት ስሙ እንደረሰ ይመቻችሁ።